ካሶን ባናሎክ ቀደም ብሎ ያው ጌታን ለኔ ስላደረገ ቆማቹ ጌታን ብታመሰገኑ ደስ ይለኛል ቆማቹ ጌታን በእልልታና በጭብጨባ አክብሩ ቁጭ በሉ ጌታ ያክብራችሁ እሺ ስምህን ከየት መጣ ጌታ ምን አደረገል እኔ የመጣሁት ከጭንቻ ነው እና ከጭንቻ መጥቼ 2014 ላይ ባለቤቴ የሞቴ ልጅ ከውዷ ወልዳለችና ግራ ሲገባኝ ወጣጥታ የሱን ፕሮግራም ቤት ውስጥ እከታላለሁ ጋስቶስ ከመግባቴ በፊት ፕሮግራም ወላይታ ላይ ነበር ያንን ፕሮግራም ከመጣው በኋላ ጋስቶስ ገባው ጋስቶስ ከገባው በኋላ የሱን ፎቶ እና ሌላ ነገር ነበር በዚህ ሚዲያ ላይ ስለማላወራ አላወራም እሱና ጌታ ያቃል ብዙ ነገር በኔ ላይ የሆነ ነገር አለ ግን እነግዳለሁ ምግብ ቤት ሁሉ ከፍቻለሁ ሁሉ ተዘጋል እኔ ይሄ ሁሉ ከመሆኑ በፊት ባለቤቴ ልጁም የሞተ ወለደች እንደገና የሚሰራው ስራ ገንዘብን በእጄ ላይ የለም ባዶ ሆኜ ቀረው ከመነግደው ባለቤቴ ልብስ ነግዳለሁ ሁሉንም ነገር ተዘጋ ከተዘጋ በኋላ ትንሽ 100 ሺህ ብር በጌታ በጋጣሚ በመጣው መንገድ አለ በዚህ ሜዳ ላይ አላወራም ስለዚህ 100 ሺህ ብርን በእጄ ይዤ ከመቶ ሺህ ብሯን ቀጥታ ይዤ እሱ ጋር መጣው ከንግድ ከመጀመር ቤት ወደ ጌታ እሄዳለሁ ብዬ ገንዘብ ስለበዛ አይደለም ንግድ የሚነገደው አቃለሁ ጌታ ጣሙን ብር አያስነግድም ብዙ ብር ስለያዝኩት መነገድ አልችልም ከጌታ ከለለኝ ስለዚህ ቀጥታ መጣሁት ከመጣው በኋላ የሷን ፎቶ እንደዚህ እንደዚህ ሆነ መቼ ሆነ ያለ ሰኔ 3 ላይ እንደዚህ የሞቴ ልጅ ወልዳለች ሰኔ 3 ላይ ከወዷ የሞቴ ልጅ ወልዳለች አለ ከዛ በኋላ ጉባኤ ላይ እሱ የተናገረው ነገር አለ ግን ጉባኤ ላይ የተናገረው እዚ አሁንም አላወራም ጌታ ብቻ አሁንም ያቃል ጌታ ለኔ አድርጎልና አሁን ወን እዚ እንደገና 2015 ላይ እሷ እርጉዝ ከሆነች እሱ ጋር እሷን ፈራች አሁንም ያን ነገር ይገጥመኛል ብራ ከፈራች በኋላ ከመጣው በኋላ እዚያብየር ያስገርምሃል አለ አስገርሞኛል እዚያብየር ለጌታ እስቲ ክብር አንድ ሰው ያመጣል አሁን ልጅ ወለድኩ ነው ያልከ ያለው ወንድ ልጅ ወልዳለች ለጌታ እስቲ ክብር እስቲ ደስ ያለው ሰው ኢየሱስ ክርስቶስ ያድናል እሄ ወዳጄ ወደ እግዚአብሔር ሰው ወደ ሐዋርያው ጋር ሲሄድ መልካም ዜና ይዞ አይደለም ሄዶ ሙ ልጅ ሞቶበታል ከዚህ በፊት ባለቤቱ ስትወልድ 2014 ሰኔ ወር ላይ ሰኔ 3 ወር ላይ ወደ እግዚአብሔር ሰው ጋር ሄደ የእግዚአብሔር ሰው እንዲህ ብሎ ተናገረው ትወልጃለህ የሚል ዜና ሰምቶ አሜን ብሎ ሄደ በተናገረው ቅጽበት ሚስቴ ያረገዘች ግን ፈራው አለ ለምን ሲባል 2014 ሰኔ ወር ላይ የመጣው ሞት 2015 ደግሞ ይመጣል ብዬ ፈራው ግን የእግዚአብሔር ሰው እንደዚህ ብሎ ተናገረኝ አትፍራ እግዚአብሔር ያስገርምሃል አለኝ እንዳለኝ አስገርሞኛል ቆንጆዬ ወንድ ልጅ ወልጃለሁ ያለ ነው የታል ክብር ሁሉም ሰው በግሩ ቆሞ ለጌታ ክብር ያመጣል እስቲ ወለርታ ጭብጨባለሁ ሷለሁ እስቲ ወገሰግሳለሁ ወዳየልኝ ክብር ጣናት አይኑያየ ጆሮ እየሰማ ጣናት አይኑያየ ጆሮ እየሰማ ሰንቄ ሄዳለሁ በምድሪቱ ስፍራ ጣናት አይኑያየ ጆሮ እየሰማ ጣናት አይኑያየ ጆሮ እየሰማ አይሆንም አልልም ሆነ ስለማየው ጣናት አይኑያየ ጆሮ እየሰማ ኢየሱስ ያድናል ደስ ያለው እልልታ ጭብጨባ ለጌታ እስቲ ያበጣል ኢየሱስ ብቻውን ያድናል አጠገብ ያለውን ገፋርግና ቀጣይ ተረኛ አንተ ነህ ተዘጋጅ በለው ዛሬ በለው እስቲ የሌሎችን ምስጋና በጆሮ ትሰማለህ የዛሬ ሳምንት በለው የዛሬ 15 ቀን በለው የዛሬ 3 ሳምንት በለው የዛሬ ወር በለው እዚህ ቦታ ቆመ ተመሰከራለህ እህትም ቢት መንፈስ ያግኘኝ የሚል ጮሃ መልስ ይሆንለታል እሺ እግዚአብሔር እነን አድርጎላል እንደተናገረው ቆንጆዬ ወንድ ልጅ ወለድኩልክ የልጅ ባለቤቶንክ ፎቶ ማለ የህፃኑ ፎቶ አሁን ከተወለደ ማዚያ 23 ነው የተወለደው ፎቶንም ይያለው ለጌታ አጨብጭቦ እስቲ ኢየሱስ ጌታ ነው ሲወልድ ሰይጣን ገደለበት ሁለተኛ አንድ ነገር አሰበ የተቀባ እግዚአብሔር ለምድራችን የቀባው አንድ ሰው አለ አለ ሐዋርያው ጋር ሄዳለው አለ ሄደ ወደ ሐዋርያው ጋር አንድ ትንቢት ብቻ ነው የተናገረው እግዚአብሔር ምን ይላል ያስገርምሃል አለው ዛሬ ኢየሱስ ጌታ ነው ዛሬ ዝግባ ይመታቹ አለ አይደል በእግዚአብሔር ሰው በኩል አንድ ቃል ይመጣል የሚመጣው ቃል ታሪካችሁን ይቀይረዋል ያስገርምሃል አለ አሁን ተገርምሃል አስገርሞኛል
አስገርሞኝ አልጌ ይሄን ላደረገል ጌታ እንዴ ታምራት ላደረገል ጌታ ምን ማለት ትፈልጋል ምዝጋና ለሱ ያንሷል ምን ምንም ከፍለው ነገር የለም ለጌታ ክብር ይሁን እልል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 ል
سمي زنبش براني بابا اون لجين كانسر يازو لجي لجي اغرو تتعمم اهون اواسان هيركوت كزي ستغبو يا لجيش اغر تقانتو يطبقاچوال لان لجي سيساي سيساي يبالا لجوچش كله اندالو بسوستا يزوال طات ماتا متالقي اناتنش زنبش تبالش نيوچي تبالك وطاو كله مونولني اللهم لغيتا استي اچبچبو كويس يرسو يلجوت لجي نو بكانسر يتاممو يتام سيت نچ اه يلجوت لج يلجي لجي نچ اهون اغزابر سو غار بمطو غيزي من بلونو تنبيت يامطالوت تنبيتو يامطا لجي شو اهون كزي ستغبو يا بكانسر يتازچو لجي لجاچو اغرو ايتان غاددو تقانتو يطبقاچو الله سنغباو نتن تقانتو طبقا لغيتا كبر امتو استي اديس ابا يسوس غيتا نو قوي قوي አጠገብ ያለውን ገፋርግና ቀሎብ ነው በለውስቲ የሚሉትን እየሰማችሁ ነው አይደል እኚህ ሴት እናት ናቸው የእግዚአብሔር ሰው አንድ ትንቢት ተናገረን ያሉት የካንሰሩ አዋጅ ተሰበረ ሁለተኛ የተጣመመው እግር ይቃናል ብሎ ትንቢት ተናገረ አሜን ብዬ ሄድኩኝ እውነትም ወደ ቤት ሲሄድ የተጣመመው እግር ተቃንቶ ተጠበቀኝ አረ ለጌታ በእግራችሁ ቆማችሁ ክብር አምጡስቲ የታል ክብርስቲ Birona, Birona, Hagada Suga, Hagab, Sir, Elul Talo Nageta, Sir, Babsina Metwanto Hanta Wate, Hasina Kanyanani Skalapi, Jesus, Jesus, Asari. كوالا سالي منشنو لجنو تشومن تكالش بلغتي نتعلم لجيتا ستيان لسو كبرياتا هللتا اتشومنو لجنو አሁን አገለግልም ይመጣል ሶስተኛ ሆነ ይመጣል ቢኒያም ነው አዎ ያው መጥቶ ነው ማይ ይመጣል አሜን ትወርሽ ያለሽ አሜን እንደዚህ ልጆችሽ ናቸው አዎ ልጆቼ ናቸው ብዙ ናቸው እንጂ ይሄ ልጄ ነው ከሰራዊት ቦታ ነው የገባው እቺን ባፋው አትናገርም ልጄ ነች ይሳካልሽ አሜን ልጆችሽ ወደጅሽ ገቢ ሆኗል አሜን لقيت أستي عند سيد بس سميلو ميبالا يفرد بيت قداي نبرنا ሁለተኛው አንዱ ሌላ የተፈረደን ድጋሚ ከሶን ነው ንብረት ለመውሰድ ሌላው ደግሞ የኑዛዜ ጉዳይ ነበር የመሬት ጉዳይ ነው አጠቃላይ እና ያው ከቤተ ሰብጋ ነው ያለው እንትኑ እኔ ብቻ ነኝ በጌታ ያለሁት ከነ ልጆቼ ማለት ነው በጣም ጦርነት አለ በፍርድ ቤትም መንገላታት አለ ባለፈው ሚያዝያ ወር ላይ እዛ አካባቢ ቁጭ ብዬ አፖስትል ጠራኝ የፍርድ ቤት ጉዳይ አላችሁ ሲል ወረቀት አለያስኩም ጓደኛዬ አብራኛለች አሁንም እዚሁ ተነሺ ስትለኝ ባዶዬን ተነሳው ማለት ነው ከዛም በኋላ መጣና ልጄን ጠራው ማለት ነው ልጄ አሜሪካን ያለውና አዲስ አለ ልጄ ነው አልኩት ከዛ ሌላ ስም ጠራልኝ አላቀውም አልኩት እንደገናም ጠራል አላቀውም አልኩት ነው ውጭ አለኝና ወጣሁ እዚህ ጋር ማለት ነው ከዛ ትዝ አለኝ ያ ሰው ስም ማለት ነው እንዲያውቀዋለሁ ብዬ ለነግረው ስል እኔ አውቀዋለሁ አትንገሪኛለኝ ማለት ነው ማለት በእንትላ የሚነገርም አይደለም የውነት እዛ ሻልኩኝና እንትንስ
አዲስ ሆኖለታል ብሎ ውሃ የሱን ውሃ ሰጠኝና ጉዳዩ ተፈጽሟል ሂጃለይ ማለት ነው ሄድኩኝ አዲስ ማለት ደግሞ የልጅ ልጅ ነው አባቴ በኑዛዜ ሰጥቶታል ያሳደገው እሱ ነው አራት ነን ሁለት የልጅ ልጅ ሁለት ልጆች ነው ኑዛዜው ላይ ያለ ነው ሌሎች ደግሞ ገንዘብ እንድንሰጥ ነው ያደረገው አባቴ ማለት ነው እና በጣም ውጊያ ነበር ከዛን በኋላ በ18 አርብ ዕለት ውሳኔው ተወሰነልን ክብር ለሱ ይሁን ለጌታ አስቲ አጨብጨቡ ተነሽስቲ ኢየሱስ ጌታ ነው እሷ ያለች ያለችው ምን ያህል ጊዜ ቆየ ፍርድ ቤት ክርክር ነው አባታችን መስከረም ነው የሞተው ያው ተጣድፏል ነገሩ ምክንያቱም የጌታ እጅ አለበት ስለዚህ ፈጠነን ያላውቀም ተከለከላችሁ ነበር አዎ ማለት በጣም ኑዛዜው ይፍረስ ነው እኛ እኔ ደግሞ አባቴ ያሳለፈውንም ህይወት አቃለው ቃሉን ሰጥቶ ነው የሄደው በውልና ማስረጃ ነው ብለው ነው አምጥተው ያነበቡልን ያባታችን ቃል አይፈርስም ነው አሁን በቃ ጌታን ሁሌ ነው እኔ በጌታ ላይ ተማምኛለሁ የእግዚአብሔር ሰው ከተናገረሽ በኋላ ያ ቃል ተፈጸመ ተፈጸመልኝ አሁን ሁላችሁም ተፈቅዶላችኋል አሁን ተፈቅዷል ደስ ያለው ለጌታ ያጨበጨባል